የምንኖርባት ምድር ብዙ ሚስጥራቸው ያልተፈቱ ክስተቶችን ስታስተናግድ ቆይታለች። ከዚህ በኋላም ታስተናግዳለች። ታዲያ ለዛሬ ከተለያዩ ዓለማት የተከሰቱ እስካሁን ሚስጥራቸው ያልተፈታ አስገራሚ አጋጣሚዎችን ላካፍላችሁ ፈለኩ። እነሆ መልካም ፈቃዳችሁ ከሆነ ቪዲዮውን እንድትከታተሉ እየጋበዝኩኝ እንደተለመደው ቪዲዮአችንን ላይክ በማድረግ እንጀምር። ለቻናላችን አዲስ ከሆናችሁ ደግሞ ደውሉን በመጫን ቤተሰብ በመሆን እንጀምረው እላለሁ። አምስተኛ ኤሊሳላ። ይህ እስካሁን ድረስ ሚስጥራዊ አማማቷ ያልታወቀው የ22 ዓመቷ ካናዳዊት የኤሊሳላም ታሪክ ሲሆን ይቺ ሴት እንደ ዩሮፒያን አቆጣጠር በ2013 ዓመተ ምህረት የአሜሪካ ግዛት ወደ ሆነች ሎስ አንጀለስ ታቀናለች። ሆኖም ግን ይቺ ሴት ከጥቂት ቀናት በኋላ ካረፈች ቦታ ሴሲል ሆቴል እንዴት እና ወዴት እንደሆነ ባልታወቀ ሁኔታ ለቀናት ከሆቴሉ ተሰወራለች። ሆኖም በጊዜው የዚችን ሴት መጥፋት ያስተዋለ ሰው አልነበረም። ታዲያ ግን እሷ ከጠፋች ከጥቂት ቀናት በኋላ ግን የሆቴሉ ሰራተኞችና ተገልጋዮች አንድ ነገር በሆቴሉ ቧንቧዎች ውስጥ ያስተውላሉ። ከቧንቧው ውስጥ የሚመጣው ውሃ በቀለምም ሆነ በሽታ ከወትሮው ትንሽ ለየት ይልባቸዋል። ይህንን ያስተዋሉት የሆቴሉ ማናጀሮች ሁኔታውን ለማጣራት ወደ ውሃ ማጠራቀሚያው በሚሄዱ ጊዜ ግን ያስተዋሉት ነገር በጣም ግራ ያጋባቸዋል። ይቺ ጠፋች የተባለች ሴት እዚህ የውሃ ማጠራቀሚያ ውስጥ ሞታ ትገኛለች። በነገሩ የተደናገጡት የሆቴሉ ሰዎች ነገሩን ለማጣራት የደህንነት ካሜራቸውን በሚፈትሹበት ወቅት ያስተዋሉት ነገር አሁን ድረስ ሚስጥር ሆኖባቸዋል። ኤሊሳ ከመሰወሯ በፊት ሊፍት ውስጥ የሆነ ምንነቱ ያልታወቀ ነገር እያባረራት እንደነበረና ከሱ ሽሽት ለማምለጥ ሊፍት ውስጥ በተደናገጠ መንፈስ ስትገባና ስትወጣ በሆቴሉ የደህንነት ካሜራ ላይ ያስተውላሉ። ነገሩ ግን ያ የሚያባራትና የፈራችው ነገር ምን እንደሆነ አሁንም ሊታወቅ አልቻለም። ታዲያ ኤሊሳን እዚህ የውሃ ታንከር ውስጥ እንዴት ልትገባ እንደቻለችና ማን ሲያባራት እንደነበር አሁንም ድረስ ሊታወቅ አልቻለም። ታዲያ ምን ይሆናል ብላችሁ ታስባላችሁ? እስኪ ኮሜንት ላይ ጻፉልኝ። አራተኛ ያልታወቀው ሰው። እስካሁን ደግሞ ወደ መስከረም አንዱ የአሜሪካ የሽብር ጥቃት ልውሰዳችሁ። መቼም ይህንን የሽብር ጥቃት የማያስታውስ ሰው አለ ብዬ አላስብም። ታዲያ የዚህ የሽብር ጥቃት የራሱ የሆነ ብዙ ሚስጥራት ቢኖሩትም እኔ ግን ለዛሬ እዚህ ምስሉ ላይ ስለምትመለከቱት አሳዛኝ ሰው ልንገራችሁ። የሰው በወቅቱ በነበረው ፍንዳታ ምክንያት በሚያሳዝን ሁኔታ ከፎቁ ላይ ራሱን ቁልቁል ሲወረውር የሚያሳይ አንድ ምስል ይገኛል። የሚያስገርመው ግን የሰውየው ማንነቱ እስካሁን አልታወቀም። ብዙ አሜሪካውያን ስለዚህ ሰው ማንነት እውቅና ቢጠየቁ FBI ግን የሰውየው ማንነት ሊያውቀው አልቻለም። አውቀዋለሁ ብሎ የመጣውም ሰው አልነበረም። ሶስተኛ የጆን ኤፍ ኬኔዲ ግድያ። ይህን ሰው ሁላችንም እናውቀዋለን። የቀድሞ የአሜሪካን 35ኛ ፕሬዝዳንት ነበር። ታዲያ እንደ ዩሮፒያን አቆጣጠር በኖቬምበር 22 1963 ዓ.ም ይህ ሰው በቴክሳስ ጎዳናዎች ላይ በጥይት ተመትቶ እንደተገደለ የዓለም ሚዲያዎች ይዘግባሉ። ታዲያ የሚያስገርመው መሞቱ ብቻ ሳይሆን ሚስጥራዊ የሆነው አሟሟቱ ነበር። ይህ እስካሁንም እንቆቅልሽ የሆነው የጆን ኤፍ ኬኔዲ አሟሟት ገዳዩ ሄርቪ ኦስዋልድ ነው ቢባልም ከግድያው በኋላ የወጡ መረጃዎች ግን ትንሽ ግራ ያጋባሉ። ኦስዋልድ በወቅቱ የተኮሳቸው 3 ጥይቶች ቢሆንም በምርመራው ወቅት ሌላ ተጨማሪ አንድ ጥይት እንደተገኘና ከሌላ ቦታ የተተኮሰ ተጨማሪ ጥይት እንደገደላቸው ተገልጿል። ምናልባትም በዚህ ግድያ ጀርባ የCIA ገዳዮች ሳይኖሩበት እንደማይቀር ይታሰባል። ነገር ግን እስካሁንም
በሚስጥር እንደተያዘ ተገልጿል። ሁለተኛ፣ ባለካሜራዋ ሴት። እስኪ አሁንም ወደ 1963ቱ አወዛጋቢውና ሚስጥራዊው የጆን ኦፍ ኬኔዲ ግድያ ልመልሳችሁ። ይቺ በምስሉ ላይ የምትመለከቷት ባርባራ የተባለች ሩሲያዊ ሴት ነች። ታዲያ ምን የተለየ ነገር አላት ትሉኝ ይሆናል። ይቺ ሴት በወቅቱ በነበረው የተኩስ ልውውጥ ወቅት በቦታው ነበረች። ታዲያ ህዝቡ በድንጋጤ በሚሯሯጥበት ሰዓት ይቺ ሴት ግን ክስተቱን በፈገግታና እረጋ ባለ መንፈስ ረዘም ላለ ደቂቃዎች በያዘችው ካሜራ ስትቀርጽ እንደነበር አንድ ምስል አስቀርቶ ነበር። ሆኖም ግን ይቺ ሴትዮ ከዚህ ከምታዩት ምስል በኋላ እሷም ሆነች የተቀረጸችው ቪዲዮ የትና ወዴት እንደገቡ አልታወቀም። ሁለቱም ዳግም አልታዩም ነበር። ታዲያ የት ገቡ? ይህ አሁንም በሚስጥራዊነቱ ብዙዎችን እያነጋገረ ቀጥሏል። አንደኛ፣ ታንክማን። ይህ ለብቻው 4 ታንኮችን ያገተው ማንነቱ የማይታወቀው ሰው ታሪክ ነው። ጊዜው እንደ አውሮፓውያን አቆጣጠር 1989 ዓ.ም ነው። ቻይና ከመቼውም ጊዜ በላይ በህዝባዊ አመጽ ትዋጣለች። ጎዳናዎቿ በህዝብና በወታደር ግብግብ ተሞልቷል። ታዲያ ይህም ህዝባዊ አመጽ ተባብሶ ከወታደራዊ ኃይል ቁጥጥር ውጪ ይሆናል። ያን ጊዜ መንግስት ለክፉ ቀን ያስቀመጣቸውን ታንኮች የህዝቤን ተቃውሞ አስቆምበታለሁ በሚል እሳቤ የገዛ ህዝቡ ላይ ለመተኮስ የቤጂንግ ጎዳናዎች ላይ እነዚህን ታንኮች ያወጣቸዋል። ታዲያ ያን ጊዜ ነው ይህ እስካሁንም ድረስ ማንነቱና ምንነቱ ያልታወቀው ሰው ኬት መጣ ሳይባል መሃል መንገድ ላይ በመግባት ወደ ህዝቡ በመገስገስ ላይ የነበሩትን ታንኮች ህዝብ ላይማ አትተኩሱም ነውር ነው በሚል እሳቤ ፊት ለፊታቸው ቀጥ ብሎ በመቆም መንገድ ይዘጋባቸዋል። ለደቂቃዎችም ጉዟቸውን ከገታ በኋላ ሁለት ሰዎች ይህንን ሰው ከቦታው በኃይል ይወስዱታል። ከዚያ በኋላም ታንኮቹ መንገዳቸውን ይቀጥላሉ። ይህንንም ክስተት በወቅቱ የዓለም ሚዲያዎች ተቀባብለውት ነበር። የሚያሳዝነው ግን ይህ ሰው ከዚህ ቅጽበት በኋላ ለማንም አልታየም ነበር። እስካሁኗ ሰዓት ድረስም ይህ ጀግና ሰው ማንና ምን እንደሆነ ሊታወቅ አልቻለም። ታንክማን በመባል የሚጠራው ይህ ጀግና ሰው በአንድ ወቅት ታይም መጽሔት 100 በጣም ተፈላጊ ሰዎች ስም ዝርዝር ውስጥ ተካቶ ነበር። ሆኖም ግን አልተገኘም። የቻይና ባለስልጣናትም ስለዚህ ሰው ማንነት ከጋዜጠኞች ጥያቄ ቢቀርብላቸውም መልስ ለመስጠት ፈቃደኛ አልሆኑ። ውድ የቻናላችን ተከታታዮች፣ ቪዲዮአችን እንደተመቻችሁ እርግጠኞች ነን። የቱ ተመቻችሁ? ኮሜንት ላይ አስቀምጡልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን ለሌሎች ሼር ማድረጋችሁን እንዳትረሱ።